ሰላም ይብዛላችሁ የተወደዳችሁ ኢቫንጀሊካል ቲቪ ተመልካቾቻችን። በጉዳያችን መሰናዶ በኢትዮጵያ ቃለሕይወት ቤተክርስቲያን ኩርፍቱ ማዕከል ከኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ጠቅላይ ጻፊ ቄስ ደረጀ ጀንበሩ ጋር እኔ ጥያቄዎችን አነሳለሁ። እሳቸው ምላሽና ማብራሪያ የሚሰጡ ይሆናል። እናንተም እንድትከታተሉን በአክብሮት ጋብዛለሁ። የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ጠቅላይ ጻፊ ቄስ ደረጀ ጀንበሩ ከኢቫንጀሊካል ቲቪ በቃለሕይወት ኩርፍቱ ማዕከል ዙሪያ ለማነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት ፍቃደኛ ስለሆኑ ከልብ አመሰግናለሁ። አስቀድሜ የከበረ ሰላምታዬን አቀርባለሁ። እሱም ለተመልካቾቻችን ሰላምታን እንዲያቀርቡ እጋብዛለሁ። አመሰግናለሁ። እግዚአብሔር ይስጥልኝ ስለተሰጠው እድል። ለስራ ጉዳይ ወደ ውጭ ስለነበርኩኝ እንግዲህ በሰላም ተመልሻለሁ። ስራዬንም ጀምሬያለሁ። ከዚህ ተነስ በዚያን ጊዜ ግን ባለፉት ጊዜያቶች በተለይ ሁሉም ከ37 የማያንሱ የወንጌል አማኞች አብያተ ክርስቲያናት ሚዲያዎች አሉ፣ ቴሌቪዥኖች፣ ሌላውን ሳንቆጥር ማለት ነው። እና እነዚህ ሁሉ በዚህ ጉዳይ ላይ የራሳቸው አድርገው የራሳቸው ስለሆነ ሲሰሩ ቆይተዋልና በዚህ አጋጣሚ እንደው ከምንም ነገር አስቀድሜ ለማመስገን በካውንስሉና በራሴ ስም እፈልጋለሁ። እግዚአብሔር ይስጥልን። አሁንም በዚሁ መቀጠል ፍትህ እስከምናገኝ መፍትሄ እስከሚመጣ ድረስ ጩኸታችንን በሰላማዊ መንገድ ማሰማቱን መቀጠል ይኖርብናል። እንግዲህ እግዚአብሔር ጸጋውን ያብዛላችሁ፣ እግዚአብሔር ይባርካችሁ። አመሰግናለሁ ቄስ። እንግዲህ እንደሚታወቀው የቢሾፍቱ ከተማ አስተዳደር የቃለሕይወትን ቤተክርስቲያን ይዞታ ይዞ ይገኛልና በዚህ ጉዳይ ደግሞ እርስዎም እንዳሉት ብዙ አብያተ ክርስቲያናት፣ ብዙ ህብረቶች በመግለጫ በመስጠት ሲቃወሙ ቆይተዋል። አሁን ቤተክርስቲያኒቱ ያለችበት ሁኔታ ምን ይመስላል? እንግዲህ አሁን እስካሁን ድረስ እንደሚታወቀው የኢትዮጵያ ቃለሕይወት ቤተክርስቲያን ወደ 100 ዓመት እድሜ ያላት ቀደምት ከሚባሉ አብያተ ክርስቲያናት የወንጌላውያን አንዷ ነው እና የእድሜዋን ግማሽ ያህል ይዛው የቆየችው ተቋም ነው። ስትገለገልበት ስታገለግልበት የነበረ ተቋም ቤተ ክርስቲያኒቱ ብቻም ሳይሆን ሌሎች ወንጌል አማኞች በሙሉ ሲገለገሉበት የነበረ ነው። እኔን ጨምሮ ስልጠናዎችን የሰጠንበት ስልጠና ያገኘንበት የቆየ ነባር ተቋም ነው። ከጥንት ጀምሮ የነበረ ነው እና እድሜ ጠገብ ነው። ይህን ተቋም በዚህ ተቋም ውስጥ ደግሞ ለአካባቢው ህብረተሰብ እጅግ የሚያስደንቅ የሚያስመሰግን ስራ ተሰርቷል። ቤተክርስቲያኒቱን በዚያ ረዥም ዓመት በዚያ ተቋም በኩል ለሰጠችው አገልግሎት፣ ከፍተኛ አገልግሎት ምስጋና የሚገባት ቤተክርስቲያን ነች። እሷ ብቻም አይደለም፣ ሌሎችም አብያተ ክርስቲያናት ተገልግለዋል፣ እየተገለገሉበት ነው ያለው እና በአጠቃላይ ይህ ተቋም የወንጌል አማኞች በሙሉ ገዳም ነው፣ ብቸኛ ገዳም ነው፣ የቆየ ቀደምት ገዳም ነው፣ መገልገያ ነው፣ የምናመልክበት ነው፣ ብዙ ነገሮችን የምንሰራበት ነው እና የአንዲት ቤተ ክርስቲያን አድርጎ ማሰብም አግባብ አይደለም እና እስካሁን ድረስ ንብረቱ ቀደም ሲል በነበረው ሁኔታ ነው ያለው። አዲስ ለውጥ የለም እና እንግዲህ በቤተ ክርስቲያኒቱም በኩል ወይም በካውንስሉ በኩል የታየ የተደረገ የተሰማ እንዲህ ቢሆን የሚል ነገር የለ። ሁሉም ነገር በነበረበት ነው የቆመው እና ለዚህ ነው እንደውም ዛሬ በዚህ መልክ እኔም ቢሆን ረዥም ጊዜ ውጭ ስለነበርኩኝ የተሰማኝን ሐዘን ቅሬታ ለመግለጽ የፈለግኩት። እንግዲህ እንደሚታወቀው እርስዎም እንደገለጹልን እስካሁን ምንም አይነት ለውጥ የለም። ይህንን መሰናዶ ለማዘጋጀት ወደ ቃለሕይወት ቤተክርስቲያን መሪዎች ጋርም ስልክ ደውለን ነበር እና ባገኘነው መረጃ መሰረት እነሱ እንደገለጹልን ለጠቅላይ ሚኒስትር ቢሮ፣ ለኦሮሚያ ክልል አስተዳደር ቢሮ እንዲሁም ደግሞ ለሰላም ሚኒስቴር ደብዳቤዎችም ተጽፈው ነበር እና በዚህ ጉዳይ ምን አይነት ምላሽ ተሰጠ? ምንስ ተገኘ? ያ እንግዲህ እንደ ቀደም ብዬ በጀመርኩት ሄጄ ይህንን መልስ እሰጣለሁኝ። ይሄ ተቋም በነገራችን ላይ አንዳንድ አስተያየቶች ሰምቻለሁኝ እና
ቤተክርስቲያኒቱ ለረጅም አመት ስትገለገልበት ስታገለግልበት መቆየት ብቻም ሳይሆን እንደገና ዘመኑን የሚመጥን ወቅቱን የሚመጥን የበለጠ አገልግሎት እንዲሰጥ በማሰብ ዲዛይን ተሰርቶ ያ ዲዛይን ደግሞ ለከተማው መስተዳድር የኮንስትራክሽን ጽፈት ቤት ፕላኑ እንዳለ ቀርቦ ከረጅም ጊዜ ከወሰደ በኋላ መስራት ይችላልላችሁ ተብሎ ፈቃድ ተሰጠ። ያ ፈቃድ ላይ ቆማ ቤተክርስቲያኒቱ ስራ ጀመረች። ስራ ከጀመረ ከሁለት እና ሶስት ወር በኋላ እንደገና ህገወጥ ግንባታ ነው የሚል በደብዳቤ ደርሶ በፖሊስ ተልኮ ነው እንዲቆም የተደረገው። እንግዲህ ቤተክርስቲያኒቱ አንደኛ ነገር ህግ ፈቃድ አግኝታለች ከዚያው መስተዳደር ውስጥ እና ህገወጥ የሚያሰኝ ምንም አይነት ነገር የለም። ህገወጥ ከተባለ ቤተክርስቲያኒቱ ሳይሆን የሰጠው አካል ፈቃዱን የሰጠው አካል ነው፣ ያ ደግሞ ራሱ ነው። ስለዚህ በአንድ ተቋም ውስጥ ያሉ ሁለት ቢሮዎች ማይናበቡ ከሆነ ያንን ማስተካከል የነሱ ኃላፊነት ይሆናልና ፈቃድ አግኝታ ህጋዊ በሆነ መንገድ በሚሊየን የሚቆጠር ገንዘብ ኢንቨስት ልታደርግ ስራ ጀምራለች። ይሄንን ጀምራ ያለነ የቆመው እና ቅድም ባልነው መሰረት አቤቱታው በሁሉም አቅጣጫ እንዲሰማ ተደርጓል፣ ተናግሯል፣ ህዝቡ ጮኋል፣ እየጮህም ነው ያለው። በዚሁም በተመሳሳይ መልኩ የቢሾፍቱ ከተማ መስተዳደር ከንቲባ ጽፈት ቤት አልሰማ ሲል እምቢ ሲል በጉልበት የሚሄድ እንጂ ህዝብ ጋር ተወያይቶ በሰላማዊ መንገድ ችግርን የመፍታት ፍላጎት ስለሌለው ለኦሮሚያ ክልል መሪዎቻችን አቤት ብላለች ቤተክርስቲያኒቱ። ለክቡር ጠቅላይ ሚኒስትር ጽፈት ቤትም እንደዚሁ አቤቱታውን ቤተክርስቲያኒቱን ማሰምታለች። ቤተክርስቲያን ብቻም ሳይሆን ካውንስሉ ራሱ ኃላፊነት ስላለበት ይቺ ቤተክርስቲያን የካውንስሉ መስራች አባል ነች፣ ነባር ቤተክርስቲያን ነች፣ ብዙ ስራ እየሰራች ያለች ቤተክርስቲያን ነች። የኛ ንብረት ነው፣ የራሳችን ተቋም ስለሆነ ይሄ ፍትህ ሊሰጠን ይገባል በሚል በተለያየ መልኩ ደብዳቤዎች ተጽፈዋል። በጽሁፍም በቃልም በሚዲያውም በሚቻለን መልክ ሁሉም ኃላፊዎች መልእክቱ እንዲደርስ ተደርጓል ብዬ አስባለሁ፣ ተደርጓል። ነገር ግን እስካሁን ድረስ በግልጽ የመጣ ምላሽ የለም። ያንን እየጠበቅን ነው ያለ ነው ማለት ይችላል ባጭሩ። እንደው እንግዲህ እርሶም እንደገለጹልን እስካሁን ምንም አይነት ምላሽ የለም የሚል መልስ ሰጥተውናልና የጉዳዩ እንዳሉት የአንድ አጥቢያ ቤተክርስቲያን ብቻ አይደለም፣ የ35 ሚሊዮን ህዝብ የወንጌል አማኝ ጥያቄ ነውና የፌደራል መንግስት በዚህ ጉዳይ ላይ ዝምታን የመረጠው እንዴት ጉዳዩን እንዴት ተረድቶት ነው እንዴት አይቶት ነው? እንግዲህ ይህንን መመለስ በጣም ለእኔ አስቸጋሪ ነው የሚሆነው። ነገር ግን እንደተባለው ምላሽ ከጊዜው አንጻር ከጉዳዩም ብርቱነት እና አሳሳቢነት የተነሳ ምክንያቱም የተወሰደው በኃይል ነው፣ በጉልበት ነው፣ መሳሪያ በታጠቁ ሰዎች ተልኮ ነው። እንዳውም በመነሻ የሆነው የኮሪደር ልማት ተብሎ ቤተክርስቲያን ልማትን ስለማትቃወም ትደግፋለች፣ ትረዳለች፣ ታግዛለች እንጂ የምትቃወም ተቋም ስላልሆነች አጥሩን አፍርሺ ስትባል እዚህ ይህን አፍርሳችሁ እዚህ ላይ ስሩ ሲባሉ ያን አጥሩን አፈረሱ። አጠሩ በተባሉት ቦታ ሊያጥሩ ሲሉ ነው በኃይልና በጉልበት በመሳሪያ ተገብቶ እንደዚህ ሆነው። እኛ ቤተክርስቲያን ነን፣ ፖሊስ የለንም፣ መሳሪያ የለንም፣ ትጥቅ የለንም። በመሰረቱ የታጠቀ ኃይል መላክ ምን አስፈለገ? ለምንድን ነው እንደዚህ የታሰበው የሆነው? እና እንግዲህ የአወሳሰዱ ራሱ ሕግን ያስከብራል የተባለ አካል ለሕግ መከበር በሀገሪቱ ላይ ራሱ አክባሪ ሆኖ ሌሎች እንዲያከብሩ ሕዝብ እንዲያከብር
ከተማው ህዝብ እንዲከተል ለህግ የበላይነት ለእልና ዋጋ እንዲሰጥ ምሳሌ ሆኖ መቆም ያለበት የከተማ ጽፈት ቤት ህገወጥ በመሆነ መልክ ማንንም ጠያቂ የለኝም በሚል ስሜት ይሄ ማድረጉ የሚያሳዝን የሚያሳፍር ነው በኛ በኩል። ስለዚህ የፌደራል መንግስት አቤቱታው አልደረሰው ማለት አንችልም፣ ደርሶታል። ነገር ግን እንግዲህ የመሪዎቻችን ብዙ የሥራ ጫና እንዳለባቸው በትክክል እናቃለን፣ ይሄንንም እንገነዘባለን። ለዚህ ነው በትግስት እስካሁን ድረስ መልስ እንደሚመጣ ተስፋ በማድረግ እየተጠባበቅን ያለነውና ምናልባት ከሥራ ጫና ምክንያት ካልሆነ በስተቀር ሆን ተብሎ ዘግይቷል የሚል እይታ ለጊዜው የለንም። ነገር ግን መልስ ይሰጣል ብዬ አስባለሁ። ስለዚህ በሥራ ጫና ምክንያት ዘግይቷል ከማለት ውጪ ሆን ተብሎ ተደርጓል ብሎ ማሰብ ለጊዜው የሚቻል አይደለምና ተስፋ እናደርጋለን በአጭር ጊዜ ውስጥ ተገቢው ምላሽ፣ ፍትሃዊ ምላሽ። በክልሉም መንግስት የመጀመሪያው ኃላፊነት የክልሉ መንግስት ስለሆነ በስሩ ያለ ጉዳይ ስለሆነ በእጁ ያለ ጉዳይ የሚያቀው ጉዳይ ስለሆነ የክል የኦሮሚያ ክልል መንግስት መሪዎቻችን አስቸኳይ ምላሽ ሊሰጡ ይገባል። እንዲሁም ደግሞ የፌደራል መንግስት በዚህ ፍትህ በማንገስ ዙሪያ ላይ ከክልሉ መንግስት ጋር በመሆን አስፈላጊውን እርምጃ እንደሚወስድ እንጠብቃለን። ምክንያቱም መንግስት የቆመው ለዚህ ነው፣ አንዱ የቆመለት አላማ ይሄ ስለሆነ ለማለት ነው ፈልገው። እንግዲህ እንደሚታወቀው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተቋቋመበት አንዱ ያው አብያተ ክርስቲያናትና ቤተ እምነቶችን ከማደራጀት ባሻገር እንደዚህ ጥቃት ሲደርስባቸው ድምጽ የማሰማትና የመከላከል አንዱ ስራው ነውና በዚህ ጉዳይ የካውንስሉ አመራሮች ከቢሾፍቱ ከተማ አስተዳደር አመራሮች ጋር ያደረጉት ውይይት የተነጋገሩት ሐሳብ ይኖር ይሆን? የቢሾፍቱ ከተማ አስተዳደር የልብ ትርታ ወይም ፍላጎቱስ ምንድነው? ማንን ተማምኖ ነው ይሄንን ያደረገ ያለው? ከበስተጀርባውስ ምንድነው ያለው የሚለውን ሐሳብ ላንሳ። ያ እንግዲህ የካውንስሉ አሁን እንደተባለው ልክ ነው፣ የአብያተ ክርስቲያናት የነሱ ተቋም ነው፣ ኃላፊነት የሰጡት ተቋም ነው። ጩኸታቸውን እንዲጮህ ስራቸው ለስራቸው መቀላጠፍ አጋዥ ጉልበት እንዲሆን ተጨማሪ አቅም እንዲሆን ያደራጁት ተቋም ነው እና ይሄ ተቋም ለአባላቱ መብት ይሟገታል። የአባላቱን ድምፅ መሰማት ባለበት ደረጃ መሰማት ባለበት አካል ዘንድ እንዲደርስ ያደርጋል እና አብሮ ምክንያቱም ጉዳዩ ራሱንም ስለሚመለከት ይሄንን አንዱ ኃላፊነታችን ነው፣ እየሰራን ያለ ነው። እስካሁን ድረስ የተደረገው እንቅስቃሴ በበላይነት በኃላፊነት ካውንስሉ እየመራ ነው ያለው እና ካውንስሉ ልክ ሌላ ባዕድ አካል አድርገው የሚያዩ ሰዎች የሚገምቱ አሉ። የካውንስሉ ስራችን ነው፣ ኃላፊነታችን ነው፣ የኛ ነው፣ ስለኛ ነው የምንናገረው። ኩሪፍቱ ማለት የኛ የሁላችን ነው እና የአብያተ ክርስቲያናት መብት መከበር አለበት። በዚች ሀገር ላይ ሃይማኖቶች እኩል እይታ አግኝተው በሰላም እምነታቸውን እንዲያካሂዱ ማድረግ ለሀገር እድገት ይጠቅማል፣ እጅግ አስፈላጊ ነው። ያውም ደግሞ እንደ ቃለ ሕይወት ያሉ አብያተ ክርስቲያናት ከመንፈሳዊ ነገር አልፈው ሕዝብን የሚረዱ የሚያግዙ፣ ድሃውን ህብረተሰብ ጋር አብረው ያላቸውን የሚያካፍሉ ናቸው። እነዚህን የእምነት አካላት መደገፍ ቢቻል፣ አይዟችሁ ማለት፣ በሚጎላቸው አቅም ባጠሩበት ሁኔታ ላይ ማገዝ እንጂ ተጨማሪ ችግር መፍጠር አስፈላጊ አይደለም። ከመንግስት አትሊስት ከመንግስታዊ አካል አይጠበቅም ከማገዝ ውጪ። ስለዚህ ይሄ ካውንስል ኃላፊነቱ ስለሆነ ይህንን ጩኸት ፍትህ እስከሚያገኝ ድረስ ቀጥሎ ይሰራበታል። ወደኋላ የምንለው ነገር አይደለም። ህዝባችንንም አሰልፈን ማድረግ ያለብን ሁሉ እናደርጋለን እና እስካሁን ድረስ የቢሾፍቱ ከተማ ከንቲባ ጽህፈት ቤት
መጀመሪያውኑ ውይይት ቢፈልግ ኑሮ የአይነት አማራጭ አይወስድም ነበር። በውይይት የሚያምን በመከክር የሚሰራ የህዝብን ድምጽ የሚያከብር ህዝብን የሚያከብር ቢሆን ኖሮ የኃይል እርምጃ መውሰድ አስፈልጊ አልነበር። እኛ ቀደም ብዬ እንዳልኩት የታጠቀ ኃይል በለለበት ትጥቅ ይዞ ማስፈራራትና ሰራተኞችን ማንገላታት መሪዎችን ማሰር ይሄ እጅግ ልብን የሚሰብር ፈጽሞ በዚህ ዘመን ልናየው የማንፈልገው ነገር ነው። ከዚህ በፊት ተሰደናል፣ ታስረናል፣ ተንገላተናል፣ ተርበናል፣ ብዙ ግፍ ደርሶብናል። ዛሬ ደግሞ ይሄ ሊሆን አይገባም። ይሄንን ደግሞ መታገስም ለኛም ቢሆን እንቸገራለን። በጉልበት ባንሄድም በእግዚአብሔር ፊት እንጮሃለን። ኃይል የእግዚአብሔር ነው። እግዚአብሔር የሚፈርድ አምላክ ነው፣ የፍትህ አምላክ ነው። ስለዚህ ዛሬ አቅም አለኝ ኃይል አለኝ ብዬ ያልሆነ ነገር ባደርግ እግዚአብሔር ያያል ይመለከታልና አብያተ ክርስቲያናትን የሃይማኖት ተቋማትን መግፋት በደል ነው፣ ልክ አይደለም። እንደው የተሰጣቸው እኮ እንዲገነቡ የተሰጣቸው አልሚ የተባሉ ወገኖች ከቤተ ክርስቲያን ተቆርሶ ተቀምቶ ሲሰጥ በምን ስሜት እንደሚወስዱ ይገርመኛል። በእውነት ያ የወሰዱት ለመልካም ይሆን ይሆን? ለበጎ ይሆን ይሆን? እሱን ወደፊት የምናየው ይሆናል። እና ህዝብ የአብያተ ክርስቲያናትን መሪዎች አብያተ ክርስቲያናትን ማክበር፣ መደገፍ፣ መርዳት አለባቸው የሚል እይታ ነው ያለ። እና በውይይት የሚያምን አካል ቢሆን ኑሮ ከንቲባ ጽሕፈት ቤት የመጀመሪያ ስራው ይህንን ነበር የሚያደርገው፣ ጠርቶ ባካችሁ እንመካከር፣ እንዲህ አለ፣ በዚህ ብንረዳ፣ እኛ በዚህ ብናግዛችሁ፣ እናንተ በዚህ ብትረዱም ብሎ በቀና መንገድ በረጋ መንፈስ ማነጋገር ይቻል ነበር። ይህንን ስለማይፈልግ አሁንም ቢሆን ለውይይት ዝግጁም አይደሉም። ይህንንም የሚፈልጉ አይመስለንም። ቢፈልጉ ኑሮ በግልጽ በማያሻማ መንገድ አለን መሪዎችን መጠየቅና መነጋገር ይቻላል። እኛም ደግሞ የምንፈልገው እንደ ቤተ ክርስቲያን ይሄ ነው። ጠላት አይደለም የከንቲባው ጽሕፈት ቤት ለእኛ ሊያገለግለን ነው። ህዝባችን የመረጠው ቢሾፍቱ ያለ ምዕመን የመረጠው አካል ነው። ስለዚህ የመረጠውን አካል መልሶ ማሳዘን ስለማይገባ እስካሁን ድረስ የተደረገ ውይይት የለም፣ ሙከራም የለም። ነገር ግን ወደፊትም ቢሆን ወደዚህ ቢመጡ ጥሩ ነው ብዬ ነው የማስበው። መልካም። እንግዲህ ጉዳዩ የወንጌል አማኞችን በአንድነት ያቆመ ጉዳይ ነው እና ፍትህ የማይገኝ ከሆነ ከወንጌል አማኙ ምን ይጠበቃል? እንግዲህ ሁላችንን የሚያቆመው የሁላችንም ስለሆነ ነው። አገልግሎቱ የእግዚአብሔር መንግስት አገልግሎት ያ በመንፈሳዊ አይን ይሄንን ብንልም አገልግሎቱ በሁለተኛ ደረጃ ደግሞ የህዝብ አገልግሎት መስጫ ስለሆነ የሁላችንም ነው። የከሌ ተብሎ የአንድ ተቋም የአንድ አካል ብቻ ተደርጎ የሚወሰድ አይደለም። እንዳውም የቢሸፍቱ ከተማ ህዝብም የኔ ነው ብሎ መነሳት አለበት ብዬ አስባለሁ። ለምን? የምንገለገልበት ስለሆነ። በዚያ ሌላው ሁሉ ቀርቶ እግዚአብሔርን የሚያመልክ የሚጸልይ ህዝብ እዚያ መኖር እኮ ለአካባቢው ሰላም ትልቅ ነገር ነው። እግዚአብሔር ጸሎትን የሚሰማ አምላክ ስለሆነ ተቋሙ ለይህን ለመሰለ ሁሉ አገልግሎት የሚውል ነውና የሁላችን ተቋም ነው። ለዚህ ነው ሁሉን ያስተባበረው የሁላችን ስለሆነ እንጂ የተለየ አመፅም ምንም አይደለም። ለአንዳንድ ግለሰቦች ባልሆነ መልክ እንደሚያወሩት ከዚያም አንጻር ሳይሆን የሁላችንም ተቋም ስለሆነ ነው እና አንድ ላይ ያቆመን ወደፊትም እንቀጥልበታለን። ስለዚህ መንግስት መፍትሄ መስጠት ይኖርበታል፣ ይጠበቅበታል። አይሰጥም ብዬ አላስብም እና ነገር ግን እኛ ቀጥለን አሁንም ቀደም ብዬም ደጋግሜ ተናግሬዋለሁኝ መሳሪያ ይዘን አንወጣ፣ በአመፅ አንወጣ። የተቀበልነው ወንጌል የምንሰብከው ወንጌል የምናስተምረው ወንጌል የሰላም ወንጌል ስለሆነ የፍቅር ወንጌል ስለሆነ
መሪዎቻችንን እናከብራለን ስተት በሆነው ጉዳይ ግን ተሳስተቻችኋል እንላለን። ይሄ ጮህት ተጠናክሮ ይቀጥላል። ፍትህ እስከምናገኝባት ጊዜ ድረስ መፍትሄ እስከምናገኝባት ቀን ድረስ ከመጮህ ወደ ኋላ አንልም። አሁንም ደግሞ ለመላው የወንጌል አማኝ በዚህ ጊዜ መናገር የምፈልገው ይህንን አጋጣሚ ተጠቅሜ መፍትሄ እስካሁን ድረስ ላልተገኘ በእያላችሁበት ጮታችሁን እንድታሰሙ ለፍትህ እንድትጮሁ ያስፈልጋል። አጠናክራችሁ እንድትጮሁ በቅርብ ላሉ የመንግስት አካላትም እንዲሆነናል ልትረዱን ይገባል ፍትህ ያስፈልገናል ብላችሁ መንገርና ጮታችሁን ማሰማት አለባችሁ። በየሁዱ በየአምልኮ ቦታ ሊጸለይ ይገባል። መጮህ ብቻ ሳይሆን ሁድ ሁድ ስንሰበሰብ ቢያንስ በዚያን ዕለት ለፍትህ መጸለይ ፍትህ እንዲመጣ መጸለይ ወደ እግዚአብሔር አቤት ማለት የሚሰማ አምላክ ስለሆነ ሰው አልሰማ ሲል ወደ እግዚአብሔር መስማት መጮህ የግድ ይሆናልና ጸሎቱም ተጠናክሮ እንዲቀጥል እስካሁን ድረስ ስታደርጉ የነበረው አቤቱታ ጮህት አጠናክራችሁ እንድትቀጥሉ አደራ ማለት ፈልጋለሁና እኛም እናደርገው ይሄንና ጮታችንን አናቆምም። ፍትህ ለኛ ብቻ አይደለም። አሁን ይሄን ሲባል ለወንጌላውያን ብቻ ይያልና አይደለም። ፍትህ ለዜጎች ያስፈልጋል። ፍትህ ላጣ ህዝብ ፍትህ መኖር አለበት። እና የሁሉም ነው። በተለይ የእምነት ተቋማት መደፈር የለባቸው። ምን አስፈልገ? ለሁሉን አልመተን ጨርሰን ነው ወይ የቦታ ጥበት ችግር ገጥሞን እንደዚህ አይነት ግፊያ ውስጥ የምንገባው? መቼ ተሰራ? መቼ ተጀመረና? እና የቢሾፍቱ ከተማ እኮ ሰፊ ከተማ ነው። ብዙ ህዝብ የያዘ ከተማ ነው። ብዙ ሪሶርስ ያለው ከተማ ነው። ሌላውን እኮ ደርሶ ብንጨርሰን ቢሆን እኮ አንድ ነገር ነው። 40 ምናምን አመት ጠብቃ የያዘችውን ያኖረችውን ንብረት ሌላው ሳይሰራ ሌላውን ቸል ብሎ እዚህ ላይ መረባረብና መቀማት ምን አመጣው? ስለዚህ ጮህታችንን እንቀጥላለን። ያለን ይሁን ስለሆነ ጮህታችን ለመንግስት፣ ጮህታችን ለእግዚአብሔር፣ ለሁለቱም ጮህታችንን እንቀጥላለን። እንዲያው በርሶ ምልከታ በጉዳዩ ላይ ጉዳዩ ፍትህ የሚያገኝ መስሎታል? እንዲሁም አያይዤ አየሩ ላይ የሚወራ ነገር አለ። የወንጌላውያን አማኞች ባለጊዜ ናቸው ይባላል። ይህን ሳይወት እንዴት ይረዱታል? የሚባለውስ ነገር እውነት አለ ወይ የሚለውን ለማንሳት ነው። አየጂ ይሄ ብዙ ጊዜ ተደጋግሞ የምንሰማው ነው። በአንድ በኩል ባለጊዜ ነን እላለሁ፣ ምክንያቱም እግዚአብሔር ከኛ ጋር ስለሆነ። ጊዜ የእግዚአብሔር ነው፣ ዘመን የእግዚአብሔር ነው፣ አመታት የእግዚአብሔር ናቸው። ስለዚህ እግዚአብሔርን የምናመልክ ሰዎች ነን። አዎ ባለጊዜዎች ነን። ነገር ግን በሌላ ሰዎች በሚያዩት መንግስት የወንጌል አማኝ የሆኑ ሰዎች ኃላፊነት አሉና ጊዜው የነሱ ነው ከሆነ በጣም ተሳስተዋል። አንደኛ መንግስት ስልጣን ላይ የሚወጡ ኃላፊዎች ሁሉን ሊያገለግሉ እንጂ አንድን የሃይማኖት አካል ሊያገለግሉ ስልጣን ላይ አይወጡም መውጣትም የለባቸው። ኃላፊነት ላይ ያለ ከወንጌላውያንም ይሁን ከኢትዮጵያ ኦርቶዶክስ ተዋህዶ አባልም ይሁን ከእስልምናም ይሁን ኃላፊነት ላይ የሚወጣ መሪ ሁሉን እዚያውን በላይ ሆኖ ሊያገለግል የተቀመጠ ነው ሊሆን የሚገባው። እንደው ሆን ተብሎ እኛ እኳ ተደግፈን ቢሆን አንፈልገውም፣ ልክ ስላልሆነ። ነገ ደግሞ አንድ ሙስሊም ሲወጣ ሙስሊሙን ሊያገለግል ነው ሊባል ነው። ከዚህ በፊት የኢትዮጵያ ኦርቶዶክስ ቤተክርስቲያን አባላት የሆኑ ኃላፊነት ላይ ነበሩ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ነው ወይ ያገለገሉት? እንዲህ አይነት እይታ ራሱ ጤናም አይደለም። መሪዎች እዚያ ላይ ያሉት ሁላችንም ልንረዳ የሚገባው ሁሉንም ዜጋ ሁሉንም የሃይማኖት ክፍል ሊያገለግሉ ያን ካላደረጉ ደግሞ ሁላችንም ልንወቅሳቸው ይገባል። ለወንጌላውያን የተለየ የተደረገ እዚህ ኃላፊነት ላይ አለሁኝና ከመጀመሪያው ጀምሮ ስላለው
አንድም የተለየ ነገር የለም። እንደውም እኛ ተጎጆች ነን ባዮች ነን። እንደውም ይያን ያለነው እኮ ሌሎች ለሌሎች የተደረገው ለኛ አልተደረገምና ይደረግልን ይያን ነው እኮ ያለነው። የኛ ቢሆን እንደዚያ ቢሆን ኑሮ አሁን ምን አስጮኸን? ለምን ይሄ እኮ የደቂቃ ስራ ነበር የሚሆነው። እንደዚያ ሰው እንደሚያወራው ከሆነ ሌላው እንደጮኸኛ ምን ጮሃለን? እኛም ላይ የሚደርሰው ችግር አለ። በተለያየ ቦታ ምዕመናን ተገለዋል፣ ሞተዋል፣ ተሰደዋል። ወንጌላውያን ናቸው ተብለው በልዩ አይነት ታየ የለም። ስለዚህ እንዲህ አይነት የሚናገሩ ወገኖች ይሄ ከዚህ መራቅ አለባቸው። እውነትነት የሌለው ነገር ብናወራ እውነት ሊሆን አይችልምና ይሄ በዚህ መልክ መታየት አለበት። በሌላ በኩል ከዚህ በላይ መናገር በዚህ ጉዳይ አያስፈልግም። ነገር ግን ዋናው ትልቁ ነገር ምንድነው? ፍትህ ጠይቀናል። መንግስት ፍትህ ይሰጣል ብለን እንጠብቃለን። በዚህ እምነት መጠበቅ ነው የምንፈልገው። ይኖራል ወይ ፍትህ ይሰጥ ይሆን ወይ የሚል ጥያቄ ውስጥ አልገባ መሰጠት ስላለበት እና የጊዜ ጉዳይ ሊሆን ይችላል እንጂ ፍትህ አንድ ቀን እውን መሆኑ አይቀርም እና ይሄን ለማለት ነው የምችለው በዚህ ዙሪያ። አመሰግናለሁ። እኔ ያስኳቸውን ጥያቄዎች ጨርሻለሁ። በስተመጨረሻ ማስተላለፍ ወይም ደግሞ በስተመጨረሻ መናገር የሚፈልጉት ሀሳብ ካለ እድሉን እንሰጣለን። ስለነበረን ጊዜ በጣም አመሰግናለሁ። ጥቂት ነገሮችን ለመዳሰስ ነው የሞከርኩት። ብዙ ነገር ከዚህ በፊት ተናግሮ ስለነበረ ላለመደጋገም ጥንቃቄ ለማድረግ ሞክሬያለሁ። ነገር ግን አሁንም ችግሩ ስላልተፈታ መላው የወንጌል አማኝ ያለማቋረጥ በእግዚአብሔር ፊት እንዲጮህ እንዲጸልይ አደራላለሁ። ይሄ አንደኛውና ዋናው ነው። እግዚአብሔር ጸሎትን ሰምቶ የሚመልስ አምላክ ስለሆነ በጸሎት ላይ መጠንከር ይኖርብናል። በሁለተኛ ደረጃ ፍትህን መጠየቅ አመጽ አይደለም። ስለ ፍትህ መጮህ መንግስትን መጋፋት አይደለም። ስለ ፍትህ መጮሃችንን መቀጠል ይኖርብናል። ይሄ ውሳኔ ፍትሃዊ ውሳኔ እስከሚደረግ ድረስ ድምጻችንን በአንድነት በጀመራችሁት መልክ መቀጠል ይኖርባችኋል። ወደፊት ደግሞ መወሰድ አለበት ብለን የምናምንበት ደረጃ ላይ ስንደርስ በየጊዜው መግለጫ እንሰጣለን፣ ማብራሪያ እንሰጣለን። አቅጣጫም ስለምንሰጥ እንድትከታተሉን አደራላለሁኝ። ሚዲያዎቻችን በሙሉ ግን በዚህ ነገር ኃይላቸውን አስተባብረው መቀጠል አለባቸው። አንድ ከኩርፍቱ ከተማ ከንቲባ ጽህፈት ቤት በተሰጠ መግለጫ ውስጥ በሚዲያ ጋጋታ ምንም አንበረከክም አይነት የተባለ እንዳለ አስታውሳለሁ። የሚዲያ ጋጋታ አይደለም እሱ ሳይሆን እውነትን ለህዝብ ማድረስ። የተበደለ እኮ መጮህ አለበት። ካልጮኸ እንዴት ነው አካባቢ ጎረቤት ሊረዳው የሚችለው? እና እንደዚህ አይነት ነገሮችን በጸሎት ነው ልናሸንፍ የምንችለው። ምክንያቱም ኃይል እኮ እግዚአብሔር ነው። እግዚአብሔር ብርቱ አምላክ ነው። የሚሰማ አምላክ ነው። የሚመልስ አምላክ ነው። ኃያል አምላክ ነው። ጊዜ ሁሉ የእሱ ነው። እና ለእሱ ጋራ ድምፃችንን ይበልጥ እናሰማ። ለመሪዎቻችንም ደግሞ ያንኑ ድምፃችን ማሰማት ይኖርብናል። ስላዳመጣችሁን እናመሰግናለን። እስካሁን ስላደረጋችሁት ሁሉ እግዚአብሔር ዘመናችሁን ይባርክ። ኢትዮጵያ የሰላምና የረፍት ምድር ትሆን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ከኢቫንጀሊካል ቲቪ ላነሳዋቸው ጥያቄዎች ለሰጡኝ ምላሽና ማብራሪያ እጅግ አድርጌ አመሰግናለሁ። የተወደዳችሁ ተመልካቾቻችን እናንተም ቆይታችሁን ከኛ ጋር አድርጋችሁ ስለተከታተላችሁን እግዚአብሔር ይባርካችሁ። ፍትህ እስከሚገኝ ድረስ ድምፃችንን እናሰማ፣ እንጸልይ መልእክታችን ነው። ተባረኩ።